ያው ይነገራል በየስፍራው ብዙ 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 ይነገራል። እንግዲህ ያው ሰው እውነትን ሲነግሩት መጸለይ አይሻልም ወይ ማዕት ከምትነግሩን የሚሉ አሉ። እኛ ማዕቱን አንደኛ አንፈልገው፣ እኛም ማዕት አውራጅ አይደለንም፣ ፍጡር ነን። እኛ ራሳችንም ከማዕቱ እንዲያድነን እየጸለይን ያለንን። ሰው ግን እንዲጠነቀቅ፣ እንዲጸልይ፣ እንዲታረቅ፣ እንዲጸድቅ፣ እንዲያምን አልሆን ታለ ደግሞ ምስክር እንዲመሰክር ተነግሮ ነበር እንዲባል ከራሳችን አይምሮ አስበን ህልቦናችን አስበን አይምሮችን አፈልቀን በአንድ በታች ዝም ብለን እንደ ፈሳሽ እንደ እንግዳ ደራሽ ሳይሆን ከነቢያት ትንቢት፣ ከሐዋርያት ስብከት፣ ከጻድቃን፣ ከድርሳን፣ ከታምራት በሙሉ የተነገረንን ሁሉ እንደየአይነቱ ይናገረዋል፣ ሁሉ እንደ መሰሉ ይተረጉመዋል። እኛ የእኛ እርስ በርስ አለመስማማት ስልጣን አልጠግቤ ማለት ችግር እንዳይፈጠር እንጸልያለን፣ እንሰጋለን። ይኸው እያየን ነው። መልሱ እንደ ድሮ የአንድ ብሔር ብቻ ምርጫውን ለመውሰድ እንደዚህ እንዲህ አለቀ እንደዚህ እንዲሆን ምናምን ለስሙ ምርጫ ዲሞክራሲ እየተባለ ይሄ ነገር ነው። ኢትዮጵያን አሁን ማለጣ ክፍሏ መጥተው እንዲሚያረጉንን ነገር ያጋጫቸዋል እርስ በርሳቸው። የኢትዮጵያ ተወላጅ ውጭ ያለው ሁሉ በሙሉ ስለ ኢትዮጵያ እንደዚህ ይገባል። ማይቀረው ይሄ ነው፣ ይመጣል። አሁን ማንኛውም የፓርቲ አቋም የነበረው የድሮውም የምኑም ይመጣል። ከዚያ በኋላቸው በጀርባቸው ግን ሁሉም አህዛብ ሎሌዎች ነው የሚለው ያው ይዘው ብን ሊመጡ ነው። ፈረንጅ ሁሉ ሊገባ ነው፣ በማያገባውም በሚለውም ያገኛት እየመሰለው ይገቡብናል። ተቃርቧል። ይህ እንግዲህ ከአባይ ግድብ ጋር፣ ከግብጾች የሱዳን ጦርነት ጋር፣ ከዚህ በመኮኒ በወረሂሉ በከሚሴ ካልኩት በአፋር አድርጎ የሚመጣው የሚሉት ሁሉ እኛ ሳንወለድ ሲነገር ስለነበረ እኔ ከተለያዩ አባቶች ከተለያዩ ባህታዊኖች አሰባስቤ ለምሳሌ ስለ ኤርትራና ኢትዮጵያ ይጋጫሉ። መጀመሪያ በመተማ ትልቅ ጥርጊያ እስተ ጎንደር ውስጥ አዝዞ ይጠረጋል። እሱ ሳያልቅ ጦርነት ይከፈታል። ከዚያ በኋላ ብዙ ደም ይፈስታል። አቋርጠው ፈረንጆች ገብተው ቀጥ ያቆሙታል። ለብዙ ጊዜ ገብ ያደረጉታል ብለው ነበሩ። በ89 ዓመተ ምህረት ነው እንዲህ አሉኝ። በ89 እንዲህ ብለውኝ፣ አይ እነሱማ እኮ አንድ ናቸው፣ ኢትዮጵያ ኢህአዴግና ሻቢያ እኮ ግንባር ኤርትራና ወያኔ ብለው አንድ ላይ ሆኖ ነው ደርግ ይነጣሉት። አይ ልጄ እኛ እንደርስበትም እንጂ እናንተ እንኳ ታያላችሁ አሉ። ወደው ደግሞ ጥቅምት ላይ አንዱ እንዲህ አሉ። በ90 ዓመተ ምህረት ጥቅምት ወር አሁን ሁሉም አርፈዋል እንዲህ የነገሩኝ። አሁን ግንቦት ላይ ባድመ ሻቢያ ባድመን ወረረች ምናምን ብለው በኢትዮጵያ ሬዲዮ ራሱ ተለያይተው ሻቢያ ብሎ ሲሳደቡ ሳይ በኢትዮጵያ ዜና አላመንኩም። ደግሜ የሰማሁትና እኒህን አባይ ሂጄ ደግሜ ጠይቃቸዋለሁ ስል ዛሬ ስል ነገ ስል ዛሬ ስል በሁለት ዓመቱ ሲሄድ ሞተው ቆይ አመለጥኝ እና በደንብ ነው የነገሩኝ። ከዚያ በኋላ ምን ነው ያሉኝ፣ ያው መልሶ ኤርትራ ብዙ ዓመት ይኖራል ብሎ ከገረሸ ግን አስመራም ትጠፋለች ብሎኛል። ድንገት ካገረሸ የዓለም ሶስተኛው ጦርነት ወይ በቀይ ባህር ወይ በባህር ዳር ማለት በዚህ በመተማው እስከ ደልጊ ሊነሳ እሳት አለ። ብልጭ ጥፍት እያለች በአራቱ ማዕዘን እሳት ትቆያለች። ያልታሰበ ሰውም ይመረጣል። ተማሪው ምኑም ዩኒቨርሲቲውም ይረበሻል፣ ችግር ይገጥመዋል። ማት የሚያስበጥሱ ክርስቲያንን የሚገሉ ቤተክርስቲያን የሚያቃጥሉ ይመጣሉ። በኋላ ግን ታላቅ በሽታ ተነስቶ ያረግፋቸዋል። ምንድን ነው መድኃኒቱ ሲሉ ክርስትና መነሳት ማት ማሰር ነው ክርስቲያን መሆን ነው ሲሏቸው እዚያ ሞት የተረፉት ቄስ ፍለጋ ይገባሉ። ግን ገለው ፈይተውት የት ይገኝ ከመቃብር ሂዶ ይፍቱኝ እስኪሉ ድረስ ያን ግፍ አይቶ እግዚአብሔር በተለያዩ አገሩ በኢትዮጵያ ታቦት የተደበቀው ራእይ ያሳያል። ጠበል ይፈልቃል። ምንም ቋንቋ ማያውቁ የነበሩ ዜጎች ሁሉ ግዕዝ፣ አማርኛ ሁሉ ዓለም ቋንቋ የሚገለጽላቸው ይፈጠራሉ። በደቡብም በምዕራብም በምስራቅ ማሉ አሁን ስሰማ በኦሮሚያም በጉራጌም በእግዚአብሔር ይመስገን በዚህ በደቡብም ብዙ ሰዎች ቋንቋ ጭምር ብዙ የተገለጠላቸውና ብዙ ድቡ እየፈወሱ ብዙ ብቃት ደረጃ ደርሰዋል። ይህ የክፉ ቀን መጨረሻ የመልካሙ ቀን መድረሻ መሆኑ ምልክት ነው እና የማይቀሩ ትንቢቶች እኒህ ስለሆኑ ታዲያ ምንድን ነው መድኃኒቱ ስንል አፋችሁን አንደበታችሁን ጠብቁ። ያው ሰሙነ ህማ